የትግራይ ማዕከላዊ ዞን አክሱም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃርዮስ በመተከል ዞን በትግራይ ልጆች ላይ የተፈጸመው አረመኔያዊ ድርጊት በዚህ ዘመን የሰው ልጅ ይፈጽመዋል ተብሎ የማይታሰብ መሆኑን በመግለጽ ድርጊቱን አውግዘዋል። ድርጊቱ ከተፈጸመ ጊዜ ጀምሮ እያዘንን ነበር ያሉት አቡነ መቃርዮስ ተግባሩ ጭካኔ የተሞላበት አረመኔያዊ ድርጊት ነውም ብለዋል። በዓለም ተደርጎ ማያውቅ፣ ታይቶ ማያውቅ፣ ተሰምቶ ማያውቅ እንኳን በኢትዮጵያ በሌላ ሀገርም ዓለም ከተፈጠረ ዘመን ከተቆጠረ እንደዚህ መሰለ አይተን ሰምተን አናውቅም። ይሄ በጣም አሳዝኖናል። ለተቃጠሉ መስዋዕት ነው ለራሱ እግዚአብሔር አለ ይቀበላቸዋል። ላቃጠሉ ግን አረመኔነት ከሰው የማይጠበቅ በአርአያ ስላሴ የተፈጠረ ሰው እንደዚህ ማድረግ ዛሬ መጀመሪያችን ነው። አይተንም ሰምተንም አናውቅም። የሃይማኖት አባቶች ማስታረቅና መጥፎ ድርጊት ማውገዝ እያለባቸው፣ አንዳንድ የሃይማኖት አባቶች ግን ሃይማኖታዊ ኃላፊነታቸውን ከመወጣት ይልቅ ፖለቲካ ውስጥ በመግባታቸው ነው አሁን ለደረስንበት አስከፊ ደረጃ የደረስ ነው ብለዋል ብፁዕ አቡነ መቃርዮስ። እስከ አሁን ስለ ሰላም ስንሰብክና ሀገር ሰላም ይሆናል በማለት ባለን የሃይማኖት አባቶች እንደመሆናችን መጠን ሀገራችን የሃይማኖት መዲና እንደመሆኗ መጠን እኛ ስለ ሰላም ስንሰብክ፣ እነሱ ግን ሰላሙን ትተው በዚህ ድርጊት መፈጸማቸው በጣም አዝነናል፣ አልቅሰናል። ለቤተሰቦቻቸው ማጽናናት ይስጣቸው ነው የምንለው። መላው የሀገሪቱ ሕዝብ እንዲህ አይነት ድርጊት እንዳይደገም ይህንን አረመኔያዊ ድርጊት ማውገዝ አለበት ያሉት ብፁዕ አቡነ መቃርዮስ ወንጀል ፈጻሚዎቹ ለሕግ ሊቀርቡ ይገባል በማለት ለተጎጂ ቤተሰቦች መጽናናትን ተመኝተዋል። መገሰጽ ማውገዝ አለበት። ይህን ያየ የሰማ ሰው ሁሉ ሰዎቹም ለፍርድ ቀርበው ቢጠየቁ በእኛ በሃይማኖታችን ይሄ ነገር አጸያፊ መሆኑ ነው ያየነውና እንዳይደገምም አደራ ጭምር እያልን ለኢትዮጵያ ሕዝብ ይሄ ነገር ሁሉ ትኩረት ሰጥቶት እንዲቃወመውና እንዲተቸው ያስፈልጋል።